ኢትዮጵያውያን የንግዱ ማህበረሰብ አባላት በ2014 ዓመተ ምህረት ኢንተርፕሪነሪያል ፎረም ፎር ፒስ ኤንድ ዲቨሎፕመንት የተሰኘ መንግስታዊ ያልሆነ ድርጅት አቋቁመዋል። ፎረሙ ኢትዮጵያውያን የንግዱ ማህበረሰብ አባላትን በማሳተፍ በሀገሪቱ ሰላምና ልማት ዙሪያ ተግባራዊ እንቅስቃሴ ለማድረግ ትልም ማስቀምጧል። የሰላምና ልማት ስራው በኢጋድ ቀጠና ሀገራት ጭምር እንዲስፋፋ ፎረሙ እንደሚሰራ አስታውቋል። የቀድሞ የኢፌድሪ ፕሬዝዳንት ዶክተር ሙላቱ ተሾመ፣ የቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝና የሀገሪቱ ስመጥር ባለሀብቶች በመስራችነትና በስራ አስፈጻሚነት በፎረሙ ተሳትፈዋል። የሀገሪቱ ርዕሰ ብሔር ሳህለ ወርቅ ዘውዴን ጨምሮ ሚኒስትሮችና ስመጥር ባለሀብቶች በታደሙበት ፎረሙ በይፋ ስራ መጀመሩን አብስሯል። በሀገሪቱ የተፈጠረውን የሰላም እጦት ለመመለስ በሚደረገው ጥረት በተደራጀ መንገድ ለማገዝ የንግዱ ማህበረሰብ መነሳቱን ፕሬዚደንት ሳህለ ወርቅ ዘውዴ አድንቀዋል። የንግዱ ማህበረሰብ የሰላም ጅምሮችን፣ የደህንነት ስጋት የሆኑ ጉዳዮችን አስቀድሞ የመለየትና በጅምሩ መፍትሄ የማፈላለግ ስራ ላይ በመሳተፍ የማህበረሰብ ጥያቄ የሆኑ የልማት ጉዳዮች ላይ ኢንቨስት በማድረግ ለሰላም ዘብ መቆም የሚችል ኃይል ነው። በዚህ ጊዜ ያልተነሳሳን መቼ ልንነሳሳ ነው? በእውነቱ በሀገራችን የተከሰተው የሆነው መሆን የሌለበት ጉዳይ ነው። የሰላም እጦት እንዴት ወደ ቁልቁል በአስቸኳይ ይዞ እንደሚሄድ ሊያወርድ እንደሚችል ያየንበት ነው። ይህንንም ቁልቁለት ስላያችሁ ነው መቆም አለበት ብላችሁ የተነሳችሁት። በጣም አድናቆቴን ለመግለጽ እፈልጋለሁ። ሌላው እንዲሰራው አይደለም መጠበቅ ያለብን። ብዙ ጊዜ እናገራለሁ፣ እኔም ድርሻ አለኝ ብሎ መግባት አለ። ዘላቂና አስተማማኝ ልማት በኢትዮጵያና በኢጋድ ቀጠና ሀገራት እንዲሰፍን ማድረግ ውጥን ፎረሙ ይዟል ያሉት የፎረሙ ፕሬዚዳንት ዶክተር በለጠ በላቸው በኢትዮጵያ ድርድርና ውይይትን ማበረታታት፣ እርቀ ሰላምን የሚያመጡ ስራዎችን ማጠናከር የፎረሙ ቀዳሚ ተልዕኮ መሆኑን አውስተዋል። የንግዱ ማህበረሰብ ለሰላምና ለልማት ሊያበረክት የሚችለውን አስተዋጽኦ ሁሉ እንዲያበረክት የተቋቋመ ነው። ከመንግስታት መልካም ፍቃድ ባሻገር የንግዱ ማህበረሰብ አንድ ላይ ተሰባስቦ ለሰላምና ለልማት እንዲንቀሳቀስ የተቋቋመ ተቋም ነው። እንግዲህ በሀገራችን በተለይ የተፈጠሩ ባለፈው ጊዜ የተከናወኑ የሰላም እጦት ችግሮች አሉ። እነኚህን የሰላም እጦት ችግሮች ከዚያ ባሻገር በምን አይነት መንገድ ነው አስተዋጽኦ ልናበረከት የምንችለው? ኃላፊነትስ የምንወስደው እስከምን ድረስ ነው የሚለውን በዋነኝነት ያነገበ ተቋም ነው። ፎረሙ በዚህ ወቅት ስራ መጀመሩ ወሳኝና አጋዥ ነው ያሉት ፕሬዚደንቷ፣ መንግስት ፎረሙ ሰላም ለማምጣት የሚያደርገውን ጥረት ከጎን ሆኖ ያግዛል ብለዋል። እናም እናንተ በምትሰሩት ስራ ላይ በሚያስፈልገው ሁሉ ድጋፉ እንደማይለያችሁ እዚህ ላረጋግጥ እፈልጋለሁ። ሀገራችን ሰላምን ትሻለች። ልጆቿ ከተባበሩ ሰላምን ለማግኘት ብዙ ሩቅ መሄድ ያለብን አይመስለኝም። አይተናል፣ አስደንግጦናል፣ ወደ መስመሩ እንድንገባ አድርጎናል። ሁላችንም ተያይዘን አገራችንን ማሳደግ አለብን። አገር በዛኑ ደረጃ ለማጥፋት ቀላል እንደሆነ አይተነዋል። ለመከፋፈል እንዴት አመቺ ሁኔታዎች እንዳሉ አይተናል። እና የሚለያዩንን ሁሉ ይዘን ሰው በሰላም ወጥቶ የሚገባበት በሰላም የሚኖርበት አገር እንድትሆንልን ሁላችንም መጣር አለብን። ፎረሙ በተለይም በኢትዮጵያ በጦርነት ምክንያት የወደሙ መሰረተ ልማቶችን መልሶ የማቋቋም ስራውን የማገዝ፣ ወንድማማችነትና አብሮነት እንዲጎለብት ማድረግ የፎረሙ የቀጣይ ተግባራት መሆናቸው ታውቋል።